subscribe Lobotio. Lobotio. Jazakallah khair. መርየም ትታየኛለች። አህለን አህለን። በጣም ምን እንደሆነ እንጃ፣ ኮሮና ነው ምንድነው እንጃ። በጣም እንትን አለኝ። ትኩስ ነገር እየወሰድኩ ነው። በጣም ያልበኛል። መውጣት አልቻልኩም። እንደው እዚች ላይቭ ላይ ብቻ ለመውጣት ነው እንጂ የምኳኳለው። በቃ ተኝቼ ነው ሙሉ ማለት እረፍት ይፈልጋል ምናምን ስላሉኝ እና አልተሻለኝም። ዱአ አድርጉልኝ። እየተመላለሰብኝ ማለት ነው። ምንድን ነው ወደ ዋናው ጉዳይ ስገባ፣ ባለፈው ትንሽ ቅሬታ ተሰምቶን ነበር። አሚን አሚን። ቅሬታ የተሰማን ምንድን ነው? ይሄ የሂፍዝ ውድድሩ ላይ መጀመሪያ ሰዎቹ ባለማስፈቀዳቸው ምክንያት ወይም ደግሞ ፕሮሰሶቹን በተገቢው መንገድ ባለማስኬዳቸው ምክንያት እክል ገጠመው ምናምን ተብለን ነበር። እክል ስለገጠመውም ያው ተቋርጧል ተብሎ ነበር። እኔ በጣም የተሰማኝ ነገር ምንድን ነው፣ ያን እክል ፕሮሰሱ እንኳን በትክክል ፕሮሰሱ እንኳን ባይሄድ እንደ መንግስት አስተዋጽኦ ሊያደርግ ይገባል። ምክንያቱም እነዚህ ሰዎች ሲገቡ ይታወቃል፣ ኢሚግሬሽን ያውቃል፣ ለዚህ ጉዳይ ለዚህ ፐርፐዝ እንደመጡ ይታወቃል። እና ስለሚታወቅ መተባበር ይቻላል ማለት ከሀገር ገጽታ ግንባታ አንጻር ማለት ነው። ዝም ብሎ ሀገር ለመገንባት ወይም ደግሞ የሀገርን ገጽታ ለማሳመር ነው እንደዚሁ እንደው ችግኝ ብቻ አይደለም የሚተከለው። እና በተለይ በተለይ የተለያዩ ኢትዮጵያውያን ሆነው ወደ ሀገራችን በአንድ ጊዜ ኑ ለኢድ ወይም ደግሞ ለገና ወይ ለምናምን ከሚባለው በላይ እነዚህ የሌሎች ሀገሮች ዜጋዎች የመተው ወደ ሀገራችን የሀገራችን ሁኔታ የሚያዩት የሚመለከቱበት ሁኔታ በጣም የበለጠ ነው። ምክንያቱም እነዛ ሁሌም ሀገራቸው ነው። መቼም በአንድ ላይ በማስ ባይመጡ ሀገሩ መምጣቱ አይቀርም። እናት ይኖረዋል፣ ወንድም ይኖረዋል፣ አባት ይኖረዋል፣ ቤተሰብ ይኖረዋል፣ ሚስት ልጅ ይኖረዋል። በቃ ሀገሩ ነው ይመጣል። ግን አንድ ላይ መምጣቱ የምንዛሪ ችግሮቻችንን በተወሰነ ደረጃ ሊቀርፍ ይችላል ከሚል ገጽታችንን ለመቀየር ያው በአንድ ላይ ሲመጡ ደስ ይላል ተብሎ ነው እንጂ ወደ ሀገሩ መምጣቱ አይቀርም። ማንም ሰው ከተመቸው ካልደላው ነው እንደወጣ የሚቀረው እንጂ ከተመቸው ከተሳካለት ሀገሩን መጥቶ ሳያ የሚቀር ማንም የለም። መግባት የማይችል ካልሆነ በፖለቲካ ምክንያት በተለያዩ ምክንያት ሀገር ጥሎ የሄደ ካልሆነ በስተቀር ማንም ሰው ይገባል። ግን የሌሎች ሀገር ዜጋዎች ወደ ሀገራችን በተለይ በእንደዚህ አይነት ሁኔታ ለተለያዩ ውድድሮች ለተለያዩ ሴሬሞኒዎች ሲመጡ የኢትዮጵያ ገጽታ እንደውም ገጽታዋን እኛማ ገጽታዋን እኮ እናውቃለን። ገጽታ ግንባታ በሌሎች ዘንድ ኢትዮጵያ ምን አይነት እንደሆነች ማሳየታችን ላይ ነው ትልቁና መንግስት በዛን ሰዓት ሊተባበር ይገባል። እኔ በበኩሌ አሁንም ትላንትም ከትላንት ወዲያም ዛሬም ወደፊትም የምቃወሙ ነገር በትንሹ መደሰትና በትንሹ የምናለቅሰው ነገር ነው። የእሱን ነገር በቃ በጣም ነው የምጠላው። ለእኛ ደግሞ አያዋጣንም፣ ይጎዳናል። በትንሹ ማልቀስ፣ በትንሹ መሳቅ። ከትላንት ወዲያ እሁድ ለታ ተከለከለ። እሁድ ለታ እኮ ባይከለከል በጣም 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 ብዙ
ሰዎች ይገቡ ነበር። እቺ እንደዚህ አልነበረም። በጣም በጣም እንደውም ድንቅ ትዕይንት ነበር የሚታየው። ግን እሁድ ለታ ስላልተሳካ ጉዳዩን በቃ ትተው ሌላ ፕሮግራም ያዙ። ወደ ስራቸው ላይ እንደገና የማይሰርዙት ጉዳይ የያዙ ሰዎች ብዙ ናቸው። ብዙ ሰዎች ቀርተዋል ምንም በማያሻማ ሁኔታ። በሰኞ ቀን ስራውን ጥሎ ትምህርቱን ጥሎ ጉዳዩን ጥሎ የስራ ቀን ነው ኢትዮጵያ እንደሚታወቀው። ያንን ሁሉ ጥሎ ይሄ ሁሉ ሰው ከተገኘ በእሁድ ቀን ምን አይነት ሰው ሊገኝ እንደሚችል መገመት በጣም ቀላል ነው። ቀላል እና እኔ እየተከለከለ የሚፈቀድ ነገር እኛ ጋር እየተለመደ ነው። ይከለከላል፣ ከዛ እንለምናለን፣ ይፈቀዳል። ከዛ አንድ ሰው እናመሰግናለን ማለት ነው። ተከልክሎ ነበር፣ ከዛ ፈቀዱልን፣ ከዛ እንጨፍራለን። እኔ በጣም ምን አይነት እንትን ውስጥ እንደገባን አላውቅም። ይሄ እኮ ሀገራችን ነው ወገኖቼ። ይሄ የኢትዮጵያ ሕዝብ አንድ አካል መሆናችንን የሚያሳይ ሀገራችን ነው። በሀገራችን ላይ እንግዶች ከውጭ ጋብዘን የቁርአን ውድድር በሀገራችን ላይ ብናደርግ ምንድን ነው ተአምሩ? ምንድን ነው እንደዚህ በጣም ተአምር የሚያደርገው? በእርግጥ ከቀድሞ የነበሩት ንጉሶች ኢትዮጵያ የክርስቲያን ደሴት ናት ነው የሚሉት። ሙስሊሞችን መጤ አድርገው ነው የሚመለከቱት። ሌላውም ህዝብ ከእስልምና ውጭ ያለው ኢትዮጵያዊው ሙስሊሞችን መጤ አድርጎ እንዲቀበል ጫና ፈጥረውበታል። አይምሮ ላይ ሰርተዋል። መጤ አድርጎ ነው የሚቀበለን። እና እኛ አንድ ነገር ብንጠይቅ የእኩል ቤት መሆን ነው። እኛ እንደ እንግዳ እየታየን ነው ነው። ይህ የሆነበት ምክንያት ስልጣናቸውን የሚፈልጉ ስልጣናቸውን ከሃይማኖት ጋር አያይዘው ንጉሰ ነገስት ዘኢትዮጵያ ስዩም እግዚአብሔር ብለው ህዝቡን ሲያምታቱ የነበሩ በዘር የተደራጁ በቤተሰብ የተደራጁ በቤተሰብ እየተወራረሱ ህዝብን እንደ ቁሳቁስ አባትየው ሲሞት ለልጁ ልጁ ሲሞት ላጎቱ ለዛ ቤተሰብ እየተወራረሰ እንደ ግል ንብረቱ ያሳለፉት የንጉሳውን ዘር ነን የሚሉት ናቸው። እነዚህ ሰዎች ሃይማኖት ላይ ተንጠልጥለው ስልጣናቸውን ሃይማኖት ላይ ስላንጠለጠሉ ሌላ ሃይማኖት ከገባ ለነሱ ስልጣን አደገኛ ስለሚሆን በቀጥታ ለማንም ብለው ሳይሆን ለሃይማኖታቸው ብለው ሳይሆን ለስልጣናቸው ሲሉ እስልምናን ይጋፉ ነበር። እስልምናን ማየት አይፈልጉም ነበር። በአጠቃላይ እስልምና ብቻ አይደለም፣ ሌላም ሃይማኖት ቢኖር ፕሮቴስታንት የሚባል ሃይማኖት ቢኖር ከእስልምና በላይ ይረገጥ ይጨፈለቅ ነበር በእነሱ ዘመን ቢኖር። ስለዚህ እየተወራረደ መጥቶ ይህንን ሲቀባበሉት ሲቆዩ እኛ ላይ ተጽዕኖ እያሳረፈብን መጣ። እነሱ በግድ እንግዳ ናቸው ሲሉ እኛም ራሳችንን እንግዳ ያደረግን። ኢትዮጵያዊ ሆነን ሳለ ኢትዮጵያዊ ሌላ ሀገር እንደሌለን እያወቅን ግን ራሳችንን በሃይማኖታችን ምክንያት እንግዳ ለማድረግ ራሳችንን ዳዳን በቃ እየተቀበልን ነው እንዴ? ይህን ለመከላከል ይህን ለመዋጋት እኛ ኢትዮጵያኖች እንግዳ አይደለንም ኢትዮጵያ ሙስሊሞች የሚለው ለመታገል ለመዋጋት ምንም እንቅስቃሴ አላደረግንም። ተቀብለን የኖር ነው የሚመስለውና ይህንን ስንመለከት በኢትዮጵያ ውስጥ ያለውን ሁኔታ ዘንድ በዓል ለማክበር የኢድ ሰላት ወተን ለማክበር የተለያዩ በዓላቶችን በበዓልነት ተይዞ ካላንደር እንዲዘጋልን እኮ ትግል አድርገን ነው። ትግል ያስፈልገው ነበር። የራሳቸውን ከወር እስከ ወር እየዘጉ ከወር እስከ ወር የስራ ቀን አድርገው ሲጠቀሙ እኛ ይሄ ልመና ምናም ሳያስፈልገው እንደ ህዝብ ሊሰጠን የሚገባው መብት ነበር። ነገር ግን ብዙ ትግሎች ተደርጓል የበዓል ቀን እንኳን ለማስፈቀድ እና ግን ከዛ በኋላ እየመጣ ያለው ዲሞክራሲያዊ ስርዓት መጣ። ዲሞክራሲ ነው ህዝቡ እየመረጠው የሚቀመጥ የስልጣን አካል ነው የስልጣን እርከን ያለው ከተባልን በኋላ ግን ከመራጮቹ አንዱ እኛ ነን። የማንፈልገውን አንመርጥም፣ የምንፈልገውን እንመርጣለን ማለት ነው። ስለዚህ ዲሞክራሲያዊ ስርዓት ውስጥ ገባን። የንጉሳዊ ስርዓት አለፈ፣ ወታደራዊ ስርዓት አለፈ። አጠቃላይ አሁን ዲሞክራሲያዊ ስርዓት ነው ያለው። ሁሉንም እኩል ህዝብ እኩል በኩል የሚመለከት ብንባልም አሁንም ድረስ እኩል እየታየን አይደለም። ምክንያቱም የፍጣር ፕሮግራም ተከለከለ፣ ከዛ በኋላ ተፈቀደ እና መንግስት ተመሰገነ። የከለከለው መንግስት ነው፣ የፈቀደው መንግስት ነው። አሁንም የከለከለው መንግስት ነው፣ የፈቀደው መንግስት ነው። ተለምኖ ከዛ በኋላ ተመሰገነ፣ ጩቤ ተረገጠ፣ ባንዲራ ተውሎ በለበ። ኢትዮጵያ ሀገሬ ልሙትልሽ ልሰዋልሽ ምን አመጣ? ክርስቲያኖች ልክ እንደኛ ወጥ የሆነ ሃይማኖት ሌሎች ሀገሮች ኢትዮጵያ ውስጥ ያለው ኦርቶዶክስ ሌሎች ሀገሮችም የሚከተሉት አይነት ቢሆን አንድ አይነት ቢሆንና ዓለም አቀፍ የግዕዝ ወይም ደግሞ የመጽሐፍ ቅዱስ ምናምን ብለው ቢያዘጋጁ መንግስትን ያመሰግናሉ እንዴ? ይገርማቸዋል እንዴ? አላስፈቀዳችሁም ተብለው ሲከለከላሉ፣ ተከልክለው ቢፈቀድላቸው በተፈቀደላቸው ቀን እንደውም በዛው መንግስትን ይወቅሱ ነበር፣ ያቺን ቀን ስለተከለከሉ። ምክንያቱም ሀገራችን ነው ብለው ስለሚያምኑ። እኛ ሀገራችን እንዳልሆነ የሚያስመስሉን እንደውም አዋቂ ነን የሚሉት ከኛ በላይ የሆኑት ሰዎች ናቸው። ሰውየው ፕሮፌሰሩ
ቁጥባ ያደረገው ቁጥባ በጣም ደስ የሚል ቁጥባ ነው። ለምንድን ነው ይሄንን ቁጥባ ያደረገው ስንል ስለ ኢትዮጵያ ታሪክ ሰምቶ ነው። ኢትዮጵያ ውስጥ ሙስሊሞች ምንጻነት እንደሌለ ነው። ከነጃሺ በኋላ ማንንም ኢትዮጵያ ውስጥ ሙስሊሞች እንዳሉ እንዳይቆጠሩ እንዳደረጋቸው ስለሚያቅ ነው። በመቶም የሆነውን ሁኔታ አይቷል። ሁድለታ ዝግጅቱ እንደተቋረጠ እንደገና መንግስት ተለምኑ እንደፈቀደ ያቃል። ስለዚህ አሁን በመንግስት ትብብር የተሰጠ እድል ስለመሰለው ኢትዮጵያ ውስጥ ያለውን በል ስለተመለከተ አብይን ወይም ደግሞ ያለውን መንግስት ከነጃሺ ጋር መስሎ በርን ከፈትክልን ብሎ አመስግኗል። ምክንያቱም በርን ከፈትክልን ብሎ አመስግኖ ሰውየው ቁጥባውን በመስጋና ማድረጉ የቢላል ሀገር ሰዎች ናቸው በሩንም ከፈተልን ብሎ ማለቱ የሚያስደንቅ አይደለም። ምክንያቱም እንግዳ ለተባለ ሰው በሩን ከፈተለት በመንግስት በጎ ፈቃድ ነው። እኛ ግን መብት የለን። ይሄ በጣም መብት እንደሌለን ሰውየው በደንብ አይቷል። ተከልክሎ ለምን እንዳስፈቀደ ስለዚህ በርህን ከፈትክልን ብሎ አመስግኗል። ይሄንን በደንብ አርገና ጤነናል። ከዛ በኋላ ደግሞ ሌሎች ሰዎች ደግሞ ከአንዲት ክርስቲያን እህታችን እዛ ጋር ቁጭ ብላለች ከሴቶች ጋር መስቀል አድርጋለች የሷን ፎቶ እየተቀባበሉ እሪምባ መሬት ሲፈርጡ ሲነሱ ስናይ በምን እናብስላቸው ታዲያ? አክቲቪስቶች ወይም ደግሞ ፌስቡክ ላይ የምትራወጡ ልጆች በሰሉ፣ መጀመሪያ በሰሉ ምንለው ለዚህ ነው። ይሄ ነው ኢትዮጵያዊነት ምናምን ምንድነው? ይሄ ነው ኢትዮጵያዊነት? መስቀል ያደረገችው ልጅ ቁርአን ውድድር ላይ ሄዳ ስለተቀመጠች ኢትዮጵያዊነትን ነው የሚያሳየው? ምንድነው ያስደሰተህ? ምንድነው ያስጨፈረህ? እዛ ጋር ያሉትን ሙስሊሞች በሙሉ ያለውን ነገር ሁሉ ረስተ የሷ ጉዳይ ታምሮ ነበር። ራስህን ዝቅ አድርገ ስለምትመለከተ ራስህን ትንሽ አድርገ ስለምትመለከተ ጮቤ ረገጥከው። አንዲት ክርስቲያን እዛ ውስጥ መገኘቷ አንተን ጮቤ ያስረገጠ ልክ የሆነ ሰሃባ ወይም ደግሞ ዑመር ኢብኑል ኸጣብ ካፈር ተነስተው መተው እዛ ጋር የተገኙ እስከሚመስል ድረስ አፈር ብላ በጣም እኮ ነው የሚያሳፍሩ። ምን ሆናችሁ ነው? ቆይ ግን እኔ ግን ሁሌ ወቃሽ መሆን በጣም ይደብራል አይደል እንዴ? ለምንድን ነው ሰውም እኮ ሁል ጊዜ ለምንድን ነው የሚያጣጥለው? ለምንድን ነው የሚወቅሰሉኛል? አንድም ያረካ ነገር እኮ ስለማይታይ ሰው በሚያረካ ነገር ላይ እንዴት አይረካም? ይረካል። ይሄ እኛ አንድ ሙስሊም ሂጃብ ለብሳ የግዕዝ ውድድር ቢደረግና እዛ ውስጥ ብናገኛት ደስ ይለናል ወይ? ምንድነው አጅር ታገኛለች? ይሄ ነው ኢትዮጵያዊነት ቢሉን ደስ ይለናል? ምን ትሰራለች አሁን እቺ ነው ምንለው? ኢትዮጵያዊነት ነው። አዎ ይሄ ነው ኢትዮጵያዊነት እንላለን። ለምን ለነሱ እንላለን? ምን ትሰራለች? ምናልባት ፈልጋ ያንን እንደ መዝናኛ ወስዳ እዛ ጋር ጓደኛ ሊኖር ተለቅ አብራቸው ይሄዳሉ ምናምን ብላ ሊሆን ይችላል። እኛ ግን ሊበርደንም ሊሞቀንም አይገባም። የእሷን ፎቶም የምናዘዋውርበት ምክንያት የለም። እንደገናም ደግሞ የእሷ ሃይማኖት ተከታዮች ልጅቷን በመጥፎ እይታ እንዲያዩት ማድረግ ምንድን ነው የጠቀምናት? ለልጅቱ ፌመስ ነው ያደረግናት? ምንድን ነው የጠቀምናት? እዛ መገኘቷ ስለኛ ምንድን ነው የጠቀመን? አረ በጣም ነው የሚገርመው። እኔ ከሁሉም ነገር ያስደሰተኝ የቁርአን ውድድሩ በጣም ደስ ይላል። ያላህ ከላም የኛ መመሪያ ነው፣ የኛ ብስራት ነው፣ የኛ ግሳጤኛ የተገሰጽንበት ያለበት ነው። ቁርአን ማለት ግሳጤ ነው፣ ብስራት ነው፣ አስጠንቃቂ ነው፣ አብሳሪ ነው፣ የማይጠገብ ነው። የጌታችን የፈጣሪያችን ቃል ነው። እሱ ላይ ሰዎች እሱን አሳምሮ በመቅራት ሲወዳደሩ ልጆች ስናይ በጣም ደስ ይላል። እዛ ላይ ትልልቅ ሰዎች እውቀት ያላቸው ሰዎች ዳኛ ሆኖ ስናይ በዚህ ላይ ሌላ ነገር ሳይሆን በዚህ ላይ ስብሰባ አድርገን መገኘት በጣም ከዚህ በላይ ውብ ነገር የለም። በቃ ከዚህ በላይ የሚያስደስት ነገር የለም። ወላሂ በጣም ነው የሚያስደስተው። በቃ በጣም በጣም ልብ ነው የሚነካው። ሌላው ጉዳይ ግን ለምንን ያገኘነው ነው? የዜግነታችን ጉዳይ ሊታሰብበት ይገባል። ይሄ ጉዳይ ማንንም ሳንለምን በሞቀ በደመቀ በተንቆጠቆጠ ሁኔታ በሚያምር ሁኔታ አንድ ሰው ሳይቀር ቤቱ ከኢድ በላይ ንቅል ብለን ወጥተን የምናከብረው የቁርአን ውድድር በየአመቱ ከዓለም ይደረግ ኢትዮጵያ ላይ ተብሎ እንዲባል ማድረግ አለብን። ሀገር አለን አይደል እንዴ? ሀገራችን አይደል እንዴ? ማንንም ይሄንን በእንትን የሚሰጠን ነው እንዴ? በሱ በቃ በጎ ባህሪ እስቲ ይሁንላቸው ብሎ የሚሰጠን ነው እንዴ? ሀገራችን አይደል? ጠቅላይ ሚኒስትሩን እናመሰግናለን። እኛ ጠቅላይ ሚኒስትሩን መጥላት አይደለም፣ ግን ምንድነው? ለምንድነው እናመሰግነው? ይሄንን ስለ በቃ ዜጎች አይደለን እንዴ? ይቺ ሀገር የምትተዳደረው እኛ በምንከፍለው ግብር አይደለ እንዴ? ጠቅላይ ሚኒስትሩስ ደሞዝ የሚበላው የኛን ገንዘብ አይደለ እንዴ? ምንድነው የሚያስደንቀው? ወደ ዲሞክራሲያዊ ስርዓት ገብተናል ብለን ካመንን፣ ህዝቦች እኩል ሆነዋል ብለን ካመንን
ምንም የሚያስመሰግን የሚያስፈነጥዝ ነገር የለም። ነገር ግን ታፍነናል፣ አሁንም አፈና ውስጥ ነን ያለነው ካለን ብለን ካመንን፣ ደግሞ ሁለተኛ ዜጋ ነን ብለን ካመንንና በእነሱ ፍላጎት ነው የሚሰጠን ብለን ካለን፣ ይሄንን በእነሱ ፍላጎት የሚሰጠንን ነገር ትተን በትግላችን ትክክለኛ ዜጋ እስከምንሆን ትግል ማድረግ ነው የሚጠበቅብን። ምንድነው እኔ እንደዚህ በዚህ ነው ማምነው። ቁርአን ድሩ በጣም ያምራል። እኔ ስለአመመኝ በቃ አልቻልኩም። እዛ ቦታ ላይ ሄጄ ማሳል ሰዎችን ሌላ መረበሽና የሰዎችን ኮንፈርት መንሳት ነው ብዬ ስላሰብኩ አለኩም ባለመሄዴ በጣም አዝኛለሁ። ካዘንኩበት ቀን ከሰዎች ጋር እኔ ብዙ ጊዜ እንደዚህ ዝግጅት ምናምን የተዘጋጀሁበት አልሄድም። እኔ ከቆጨኝ ከትልቅ ነገር በቃ ከትልቅ የአኺራ መንገድ ከትልቅ ነገር የተነጥዬ የቀረሁበት ብዬ ያልኩት በት ጊዜ ይሄ ነው የትላንት ነው። በጣም ያሳዘነኝ ማለት ነው። እና በመና የሚሰጥ ነገር አይደለም። ከነጃሺ ጋራ አወዳደር፣ በነጃሺ ዘመን ሙስሊሞች አልነበሩ ማለት ስለ እስልምና ማንም ማያቀም። ኦርቶዶክስ ክርስቲያኖች ነን የሚሉ ብቻ ናቸው ያሉት። ንጉሱ እንደዛ ነው፣ ተከታዮቻቸው እንደ ህዝቡ እንደዛ ነው። ስለዚህ እስልምና በረሱል ሰለላሁ ዐለይሂ ወሰለም ጊዜ እንደ አዲስ እስልምና እንደ አዲስ ሆኖ ለአላህ እጅ መስጠት እንደ አዲስ ሆኖ ጣዖቶችን መከልከል እንደ አዲስ ሆኖ የመካ ቁረሾች ሲያባሯቸው ወደ ሀበሻ ሄዱ። ሀበሻ ላይ ማንም የማይበደልበት ንጉስ አለ፣ ንጉሱን ነው ታርጌት ያደረጉት ብለው ሲመጡ በዛን ሰዓት ሁሉም ተቀብለዋል ማለት አንችልም። ከንጉሱ ጋር የነበሩት ሰዎች በሙሉ በጣም ተደስተው ጨፍረው ነው የተቀበሉት ማለት አንችልም። ግን ንጉሱ ስለተቀበሉ በቃ ማንም ይቀበላል፣ ማንም አይገፋም። ስለዚህ በእኔ ሀገር ተጠባቂ ሆኑት ናችሁ፣ ማንም አይነካችሁም ብለው ንጉሱ ፈቅደዋል። ያ ማለት ምንም ሙስሊም ስላልነበረ ነው። ከዛ በኋላ ግን ከ1448 ዓመት በኋላ ግን ኢትዮጵያውያን ሙስሊሞች የዛኔ እስልምና የገባ ዛሬ እንደ አዲስ እንደ ነጃሺ ማለት ነው በራችሁን ከፈቱልን ያለው ሰውየው እኛ ያለንበትን ጭቆና ስለተረዳን፣ የጭቆናችን ምክንያት እኛ ነን፣ መንግስትም ሌሎችም ጳጳሱም ማንም አይደለም፣ እኛ ነን። እኛ ሬሳዎች ስለሆንን እኛ ትንሽ ሲሰጠን እንደ ሁለተኛ ዜጋ ራሳችንን ስለምንቆጥር ፈንድቀን ከላይ ትልቁ ሰውዬ ነው የሚብሰው ሪምቧ በቃ ስለምንል ሙስሊሞች ከ60% በላይ ሙስሊሞች ያለንበት ሀገር በርህን ከፍተን ተቀበልከን አንተ የነጃሺ ሀገር ሰው ብሎ ሲያመሰግን እኛም አብረን እንላለን። ማዘን ነበርብን እኛ እኮ ማለት ነው። ንጉሱ መመስገን ሳይሆን እያንዳንዱ ህዝብ ወጥቶ አደባባይ መጥቶ ሊቀበላቸው የሚገባ ሰዎች ናቸው እነዚህ። በመንግስት ፍላጎት በመንግስት ፍቃድ አይደለም፣ በሙስሊሙ ፍቃድ አገራችን አይደለም። ሌሎቹ እኮ በሚያደርጉት ዝግጅት ማንኛውም ዝግጅት መንግስትን እኮ አያመሰግኑም፣ መብታቸው መሆኑን ያውቃሉ። እኛ እኮ ነን የምናመሰግነው መብት እንደሌለን ስለምናውቅ እኮ ነው። ለምንድን ነው መብት የሌለን? እኛ ሬሳ ሙትቻዎች ስለሆንን ሁለተኛ ዜጋ መሆናችንን ስላመንን ትንሽ ሲሰጠን የምንፈነድቀው ለዚህ ነው። ምክንያቱም የማይገባንን ነገር የተሰጠን ነው መስለን አሁን እዚህ ጋር ስቴዲየም ስለ ያንን ውድድር ስላደረግን የማይገባን ነገር ለኛ ተገቢ ያለው ነገር አገራችን ሳይሆን የተፈቀደልን ያክል ነው አይደል? እየፈነጠቅን ኢትዮጵያ ሀገር ምናምን ትንሽ ራሳችንን ብናሻሽል ጥሩ ነው። ራሳችንን ብንለውጥ ጥሩ ነው። ይሄ አካሄዳችን ወላሂ ሌሎች ሰዎች በደንብ አድርጎ እኛ ራሳችን ኢትዮጵያውያን መሆናችንን ሙሉ ዜጋ ለመሆናችንን እንዳመንን የሚያሳይ ነው። ምንም ነገር ቢደረግልን መፈንደቅ አይገባንም፣ መብታችን ነው። መብታችን ሲፈቀድልን ለምንድን ነው የምንጨፍረው? መብታችን አይደለም ወይ? ይሄ ስቴዲየም የህዝብ ስቴዲየም አይደለም? ሰዎች ኳስ ሲራገጡበት የሚውሉ አይደለም? ስራ በሌለበት ጊዜ ሙስሊሞች እንዲህ አይነት ትልቅ ሃይማኖታዊ በዓል ልናዘጋጅ አንችልም ወይ? ግብር የምንከፍልበት ሀገር አይደለም? ዜጎች አይደለንም ወይ? እና ሲፈቀድ እንከለከላለን? ወይኔ ማልቀስ እንጀምራለን። ይወጣና ያለቅሳል፣ መጥቶ እኮ ተከለከሉ።
ከዛ ደግሞ ሲፈቀድ አለ እንደዚህ ነው። አሁን አስቆ አሁን ያስለቅሳል። አረ ወደዛ ሂድ እባክህ። መጀመሪያ ለማንኛውም ነገር ዜጋ መሆንን እመን። ዜጋ ነህ። አንድ ነገር ስትከለከል እኔ ማን ነኝ በል፣ ለምንድን ነው የተከለከልኩት ብለህ ጠይቅ። ከዛ በኋላ መብትህን አስከብር። እንደሌሎቹ ማንም እንዳንተ አያለቅስም ሲከለከል፣ ማንም ሲፈቀድለት እንዳንተ አይፈነድቅም። አንተ ምን ስለሆንክ ነው? እኔ ደግሞ ወንዶች ላይ ነው የሚያስጠላኝ ይሄ ነገር። የሚያሳዝነው እርስ በርሳችን መባላታችን ነው። የሚያሳዝነው ለውድቀት መዳረጋችን ነው። ሊያስለቅሰን የሚገባው ውድቀታችን ከራሳችን ውስጥ መምጣቱ ነው። በጣም የሚያሳዝነው የሚያናድ ወንድም ነው። ምን ታደርገዋለህ? ጣትን ቆርጣት ጥሎ ወንድም፣ ሌላውን እኮ ትታገለዋለህ፣ አሳምረህ ትታገለዋለህ መብትህን እስኪሰጥ ድረስ። ያንተ ወንድነት ነው ወሳኙ። ያንተ ሀገሬ ነው ባይነት ነው ወሳኙ። ሰውየው ያደረጉት ቁጥባ ያስለቅሳል። እኛ ዜጎች ስላልሆንን ነው። ይሄንን ቁጥባ ሳናሰማ ማደር ስላልቻልን ነው። ይለጣ ያም ማደር ስላልቻልን ነው። ምንድነው አስደስቶ ነው? ልብ የሚነካ እኮ ነው። የሀበሻ የነጃሽ ሀገር ነው፣ ግን ተከልክሎ ነው የተፈቀደልህ። ግን በመንግስት እሽታ ተፈቅዶልህ መንግስት እየተመሰገነ ነው፣ በርን ከፈትክልን። ምክንያቱም እኛ መብት የለንም፣ አገራችን አይደለም፣ እንደ እንግዳ ነው። አሁንም ግቡ ተብሎ የሚያሳዝነው እዛ የቁርአን ውድድሩን ስናይ፣ ልጆቹ ሲቀሩ ስናይ፣ ዳኞቹን ስንመለከት በቃ ያስለቅሳል። ደስታ እንደሱ ይሄ ምክንያቱም የቁርአን ጉዳይ ነው። ያ በቃ በጣም ደስ ይላል፣ ስሜት ይነካል። የትም ቦታ ቁርአን ሲቀሩ ሰዎች ስናይ ስሜት እንዲነካ ይገባል። ውድድር ሆነው ደግሞ ከሌላ ሀገር ሲመጡ ስሜት ነው። አገራችን ላይ ባለው ጉዳይ ግን ልናፍር ነው የሚገባው። ልትፈነድቃለህ እንዴ ባንዲራ ይዘህ? ከውጭ ሰዎች እንግዶች መጥተው ፕሮሰስ አልተሟላ ባይሟላ ለምን ቤተ መንግስት አይሆንም? ለምን አይፈቀድልንም? እዚህ ቤተ መንግስት ውስጥ የኛ አይደል እንዴ? ገንዘባችን ንብረታችን አይደል እንዴ? በፈለግን ጊዜ የምንሾመው እንደዛ ነው አይደል ያሉ? በህዝብ ድምጽ የሚመረጥ በህዝብ ድምጽ የሚወርድ መንግስት ነው። በፈለግነው ጊዜ ቤተ መንግስት የምናስገባው በፈለግነው ጊዜ ከቤተ መንግስት የምናስወጣው ሰው ነው ያለው አይደል? እንደዛ ነው ያሉ አይደል? ታዲያ ያ ንብረታችን ነው ማለት ነው። መናፈሻው፣ ወንድማማቹ፣ ሁሉ ነገር ላይ ዝግጅት እኛ ይሄን እንፈልጋለን ካለ ሊፈቀድልን ይገባል። ምክንያቱም ዜጋ ክብር ነው። በሚሊዮን የሚቆጠር ህዝብ የያዘው ሙስሊሙ አካል ነው ጥያቄ ጠየቀው። እንደምና ተፈቀደልን እኮ ብለህ ትፈነጥዛለህ እንዴ? ተከለከልን እኮ ብለህ ታለቅሳለህ? ከዛ እንደዚህ ነው ኢትዮጵያዊነት ምናምን፣ የልጅቷን መስቀል ምናምን። ሌላውን ነገር ትተህ ልጅቷን ፎቶ ጠቅላላ ፌስቡክ ላይ የልጅቷ መስቀል ነው። ከመስቀል ነው ፍቅር ያዘህ ወይስ አንተ አናሳ ትንሽ ማትረባ ስለሆንክ አንድ ክርስቲያን ሲገኝ ደስ አለ፣ ልክ መሆኑ በቃ ታወቀ፣ ክብር ተሰማ? ቆይ ምን አይነት መድረክ፣ ምን አይነት ትምህርት ቤት፣ ምን አይነት ማሰልጠኛ እናቋቁም ሰዎቻችንን ለማንቃት? እኔ አላቅም። በመጀመሪያ በተደጋጋሚ ተናግሬያለሁ፣ እኔ የኢትዮጵያ ሙስሊሞች እንደዚህ ያንገበግብሃል። ሲፈቀድልህ ትፈነጥዛለህ፣ ስትከለከል አንድ እግር ታለቅሳለህ አይደል? ሁሌ የተለመደ ባህሪ ነው። ስትነጠቅ ታለቅሳለህ፣ ሲሰጥ ትንከባለላለህ። አትችልም። ደስተኛ መሆን ትፈልጋለህ? ዜጋ ሙሉ ዜግነት ምን እንደሆነ ለማየት ትፈልጋለህ? አታውቀውም፣ አልገባህም። ዜግነት ሙሉ ዜግነት ምን እንደሆነ ታውቃለህ? ይሄንን ተቋምህን ያዝ፣ ተቋምህ ላይ ስራ። ለካ አልነበርኩም ትላለህ፣ ለካ እስከዛሬ ዜጋ አልነበርኩም ትላለህ። ተቋም ሲኖርህ ባለ ብዙ ክብር ትሆናለህ፣ ባለ ብዙ ክብር ትሆናለህ። ትንሽ ነገር ሲቀሙ አታለቅስም። ትንሿንም ነገር ማንም አይቀማም። ትንሽ ነገር ሲሰጡ አትፈነድቅም። ትንሽ ነገር አይሰጥህም። የሚገባህን ነገር ነው የሚሰጥህ። ሲሰጥህ አይገርምም፣ መብትህ ነው። ስትከለከል
አታለክስም ትታገለዋለህ ለምን አለቀ ወንድሞች እህቶች እኔ የተለየ ተቃራኒ ሐሳብ ይዤ ወይም ደግሞ ከሰው ጀርባ መሄድ ወድጅ አይደለም መሆን ያለበት ይሄ ነው ወደድክም ጠላህም እኔ የምለው ትክክል ነው በግድ ላገት አይደለም ይሄ ነው ትክክል ነው እንደዚህ ጋር ስታስቡ ትክክል ነው መብትህ ነው ሀገር ላይ ማንኛውንም ፕሮግራም ያው እስላማዊ ፕሮግራም 60% በላይ ሙስሊም ያለበት ሀገር ከዘጠኝ ክልሎች አምስቱ ክልሎች ሙስሊም ያለበት ሀገር ስቴዲየም ተፈቀደልኝ ብለ ተፈነድቃለ ስቴዲየም ከዛ ትልልቅ እኔ والله اني وندمتكم ما تردون كالاچو يقرط ارغولي اني سوتين تقاراني لمون كسوت جربا لمون ويم دمو يسوتين منجد لما ادناقف ادله اني تقات بقالو د تقات دسايلني اني يول يولاج تكلكلو ميفقد لنا نغير كفلغن نسطالن كفلغن نكلكلهالن نوكو ሁለተኛ ጊዜ ነው እንደዚህ ስንሆን እኛ እንኳን بنሳሳት ፕሮሰሶቹን ባናሟላ መንግስት ወዲያውኑ ከኛ በላይ ሊጨነቅ አይገባም ሙስሊም ወገኖቻችን ሙስሊም ዜጎቻችን እንግዳ ከውጭ ጠርተዋል ማንኛውንም ነገር አድርግ የተያዘ ፕሮግራም ካለ ሰርዝ እንግዶቻቸው ከውጭ ሀገር የመጡ እንግዶቻቸው ማፈር የለባቸው ሊል አይገባም እንዴ እኛ بنሳሳት እንኳን እኛ እንኳን ፕሮሰሶቹን በደንብ ባንጠብቅ የኛ አፍረት የኛ ማፈር የመንግስት የኛ ማፈር የኢትዮጵያ ማፈር ነው ብሎ ሊያስ ይገባል እንደ መንግስት አባት አይደል እንዴ የክርስቲያኑም የሙስሊሙ የሁሉም አባት አይደል ተከለከላለ ከዛ በኋላ ደጅ ጠንተ ባካጩ እንግዶች መጥተዋል ምናምን ብለ ከዛ በኋላ ሆቴል ተይዞ ሆቴሉ ደግሞ ከፖሊስ ወረቀት አምጡ ብሎ አሁን አንተ ትበነድቃለህ እንዳንተ አይነቱ ነው የኢትዮጵያ ሙስሊሞችን በትንሽ አይን እንድንታይ የሚያደርገን አልহামዱሊላህ ረብል ዓለሚን ከውጭ ሀገር የመጡት ተወዳዳሪዎች ያው በተወሰነ ደረጃ ብዙ ተደሰቱ ባንልም መጨረሻ ላይ በትንሽ ሆቴል ሳይያደርጉ ደካማ ሙስሊም ባለበት ሀገር እንደዚህጋ የማይቆጠር ሙስሊም ባለበት ሀገር ይሄን ፕሮግራም ተደርጉም እንደገና ደጅ ተጠንቶም ተደርጉም በሰላም መጠናቀቁ ለአላህ መስጋና ይገባው እነዛ ሰዎች ብዙ ከዚህ በላይ ሳይንገላቱ ለቁርአን የመጡ ሰዎች ብዙ ከዚህ በላይ ሳይንገላቱ በዚህ ማለፉ በጣም ጥሩ ነው ነገር ግን የኛ ጉዳይ ግን አሳፋሪ ነው እኔ በጣም ማከብረው ኡስታዝ ጀማል በሽር ሰላም ፋውንዴሽን የተነተነ ልክ የግብጾችን የውሃ ጉዳይ ምናምን እንደሚናገረው አረብኛውን ለዶክተር አብይ ሰውየው ያለው ነገር ቲክቶክ ላይ ምናምን እንዲ ፌስቡክ ላይ አይቼው በጣም ነው እኔ ከጀማልም ማልጠብቀው ነገር ነው እነት ለማናገር ስመጥራት ተከለበኑ ተበቃ ሊሰማን ነው የሚገባው ይሄ የነጃሽ ሀገር ብቻ መሆኑ አይደለም በቃ የነጃሽ ሀገር የዛኔ ነው አሁን ከዛ በኋላ ከ1440 ምናምን በኋላ እኮ በእልፍ አላፍ ሙስሊሞች ተፈጥረው አልፈውበታል የሙስሊሞች ግማሽ የኢትዮጵያ አካል ናቸው በቃ ዛሬ የነጃሽ ጊዜ አይደለም ዛሬ በመብታችን በደንብ ሊከብ ማንንም በመና በሱ ፈቃድ በሱ መልካም ፈቃድ የሚከፍትልን በር አይደለም ዛሬ ያለው በእኛ ተዛዝ ሊከፈት የሚገባው በር ነው እንዲከፈትን ፈልጋለን ካለ ዜጎች ነን ይሄንን ያለበት ምክንያት ሰውየው ተከልክሎ እንደነበር ያቃል መከልከሉን ያቃል እንደገና መንግስት መፍቀዱ ዘግማ መስገን አለበት ምክንያቱም እኛ መብት እንደሰለለለን እንደዚህ ጋር ስለማንቆጣ መንግስት በመልካም ፈቃዱ እንደከፈተልን ስላወቀ መንግስትን ማመስገን አለበት እሱ በጣም ትክክለኛ ነገር ነው ያደረገው ለኛ ግን እፍረት ነው የሚያኮራ ሆኖ ነው ይሄንንማ ቁጥባ ሳናሰማ እናድርም ምን አይነት ምን እንትዝብ ነው አረ ተው ንብሰል
እኔ ለኢትዮጵያ ሙስሊሞች ከምንም በላይ ብስለትን ነው የምመኘው። ከምንም በላይ ቅድሚያ ብስለት እንዲኖረን ነው፣ አላህ ብስለትን እንዲሰጠን ነው የምመኘው። እኔ ለሙስሊሞች የምመኘው ይሄንን ነው። እየበሰልን አይደለም። ዜግነታችንን እንወቅ። ማንኛውንም ነገር ማድረግ የምንችለው ዜጋ ስንሆን ነው። ቅድሚያ መቀመጫችን ያልኩትን ይህንን ነው። ተቋሚ ኑረን ቤታችን ደግሞ ሀገራችን የኛ ማንም ሰው ሊገርመው አይገባም። አሁን ከትላንት ወዲያ የሰማነውን ነገር ስንመለከት እኛ ሌሎች እኮ ማንኛውም ሰው እነዚህ የክርስቲያን ደሴት ነው ሀገራችን የሚሉ ሰዎች እኮ ቢገርማቸው ቢቆጡ ቢከፉ እንዴት የቁርአን ውድር ብለው አረብኛ ሲነገር በጣም ቢያማቸው አይገርመንም። ምክንያቱም እነሱ የኛ ሀገር ብቻ ነው ብለዋል። የአጼ ርዝራዦች ናቸው። እኛ ደግሞ ልክ ያንን ተቀብለናቸዋል። ይችን ነገር ሲተነፍሱ እንዳይተነፍሷት ማድረግ ነበረብን። እንደገደሉ ነው ልንቆጥረው የሚገባው። ክርስቲያን ደሴት ምናምን ሲሉ እኛ ላይ ሰይፍ እንዳስቀመጡ ነው አገራችን እንደነጠቁን ልንቆጥረው የሚገባው። ይህንን ብናደርግ ኖሮ እንዲህ መጫወቻ ነው ተቀበለናቸው ነው ሰምተን ዝም ብለን በዚህ ነው። ማንም ሰው እንደዚህ ሊል አይገባም። ሙስሊሞች አሉበት። የምን ደሴት ነው? ይሄድና እዛ አጼው አጽም ውስጥ ይፈልገው ደሴቱን። እኛ ነን የምናስተካክለው መብታችን በህግም በምን እነዚህ ሙናፊቆች ከኛ ውስጥ ያሉት ሰዎች ናመድን ጀበላ ያዘጋጁት ወሃብያ ያዘጋጀው ቁርአን ምናምን ሲሉ ከነዚህ በላይ ለኢትዮጵያ ሙስሊሞች ጠላት አለ እንዴ? ሌላ ጠላት አለ እንዴ? ከነዚህ በላይ አደገኛ ጠላት አለ እንዴ? ወንድሞቼቶች በጣም በሚዘገንን ሁኔታ ምን አይነት አስቀያሚ ፍጡር ነው ሙናፊቅ የሚባል ፍጡር? ደግሞ ሙናፊቅ እኮ ሙስሊሞች ውስጥ ነው ያለው። የትም ሃይማኖት ውስጥ ሙናፊቅ የለም። ሙስሊም ላይ ብቻ ነው እንደ መዥገር የሚጣበቀው። ጅብጅብ የሆነ ሙናፊቅ ጅብጅብ ሰው የሚበላ እንደዚህ ቁርአንን እኮ ይጣላል። እኛን ለማስከፋት ብሎ ስልጣኑን ለማስጠበቅ ብሎ እኛ በእኛ ሙስሊም ነኝ እያለ የሙስሊም ካባ ለብሶ እኮ ነው ከቁርአን ጋር ይጣላል። የቁርአን ውድድር ከዓለም አቀፍ የቁርአን ውድድር ሲደረግ የህብዝ ውድድር ሲደረግ እሱን ይቃረናል። እንትን ያዘጋጁት ዋብያ ይላል። ራሱ ቁርአንንም የዋብያ ነው የሚለው። ቀጣፊ ወንበዴ ቡድን ይህንን ካልተዋጋን ማን ልንዋጋን? ይህንን መጅሊሳችን ውስጥ አስቀምጠን እግራችንን ዘርግተን በመና ነው የሚፈቀድልን? ይህን ከመጅሊስ መንገደን አውጥተን የራሳችንን መጅሊስ ያቆምነውን መጅሊስ ህዝብ የመረጠውን አስቀምጠን መንቀሳቀስ አልነበረብንም እንዴ? ይህንን ወሮ በላ ቡድን አስደነግጥም እንዴ? እና ታዲያ ሌሎች የፈለጉትን ቢሉ ምን ይገርማል? እነሱ መጀመሪያም ምን እንደሆኑ አመለካከታቸው ምን እንደሆነ ሀገር ሊነጥቁን እንደሚያስብ ሁሌም እናውቃለን። አዲስ ነገር አይደለም። የነሱን መርመስመስ እየጨፈለቀን አልፈን ስራ ሰርተን ራሳችንን የሀገር ባለቤት መሆናችንን ማረጋገጥ እኛ ግዴታ ነው። ይሄ ከኛ ውስጥ ያለው መዥገር የተጣበቀው በበታችን ውስጥ ነክሶ ደማችንን የሚመጠውን ነው መንግለን መጀመሪያ ማውጣት ያለብን። ይህንን ወንበዴ ቡድን አረ በጣም እኮ ነው የሚያሳፍረው። ወንድሞች የቁርአኑ ህብዝ ውድድር እነዛ የሚያሳዝኑ ለአይንም የሚያሳስሩ ልጆች ኢትዮጵያኖቹ ምን በዛ ድምጽ ሲቀሩ እኔ ቤቱኝ የተሰማኝን ስሜት እኔ ነኝ ማቀው ስሰማቸው ድምጻቸው ሲቀሩ። ይሄ ማያስደስተው ሙስሊም በዚህ ልቡ ማይነቃነቅ ሙስሊም የዋህብያ ነው። የምን ሙስሊም? ይሄ ሌባ ቡድን ነው። ይሄ አደገኛ ቡድን ነው። ይሄ አደገኛ ቡድን መቼም ከውጭ ሀገር የመጡ እንግዶቻችን ተከልክለንም እንደገና እስቲ ይሁን ብሎ ተፈቅዶልንም ቢሆን ተስፋ ሳትቆርጡ እዛ ጋር ሄዳችሁ ሌሊቱን ሙሉ ሰርታችሁ መድረኩን አመቻችታችሁ በዚህ ሁኔታ እንዲሆን እንደ ሁለተኛ ዜጋ በምንቆጠርባት ሀገር ቢሆን መድረኩን ለማስተካከል ከፍተኛ ጥረት ያደረጋችሁ አሻራችሁን ያኖራችሁ በሙሉ በጣም በጣም ነው የምደሰትባችሁ። ሁሉም አመስግኗችኋል። አላህ ሱብሃነሁ ወተዓላ ነው ደግሞ ጀዛን የሚከፍለው። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። በጣም ነው የሚያስደስተው በእውነት። ተስፋ ሳትቆርጡ እዛች ቦታ ላይ በርድ ምን ሳይበግራችሁ ሌሊቱን ሙሉ እንቅልፍ ሳትተኙ ያንን ቦታ ስታስተካክሉ በዛች አጭር ሰዓት ለለፋችሁ በአጠቃላይ አላህ ሱብሃነሁ ወተዓላ ምንዳውን ይክፈላችሁ። እኛ እዛች ጋር አንድም ጠጠር እንኳን ለመጣል እድሉን አላገኘንም። በጣም የሚያሳዝን ነው። ግን እናንተ አላህ ሱብሃነሁ ወተዓላ በጣም በጣም እጥፍ ድርብ አድርጎ ውለታችሁን ምንዳችሁን ይክፈላችሁ። ከምር በጣም
አስከብራችሁናል እዛች ቦታ ላይ በዛች ባለቀች ሰዓት በስንሳት እንደተፈቀደ እናስተውሰዋለን ነገ ተብሎ ከዛ በኋላ ነው እንግዲህ ለሊቱ والله በጣም ነው አላህ Subhanahu Wa Ta'ala ምንዳችሁን ይከፈላችሁ በዚህ ላይ ያን አንዲትም እንዶ ተጠራ ሄዳችሁ ያነሳችሁ ወንድሞች ግን ይበቃናል እንደዚህ መሆን የለብንም መከበር አለብን በቃ መከበር አለብን እነት እንደዚህ ጋር መቆጠር አለብን ተቋም ሊኖርን ይገባል ተከራካሪ ተቋም ሊኖርን ይገባል እንደዚህ አይነት መስተንግዶ ሲኖር እያንዳንዳችን ኤርፖርቱን መንገድ ተዘግቶ የቁርአን ተወዳዳሪዎች ከውጭ ሊገቡ ስለሆነ ነው ተውል መሬትም ሲንቀጠቀጥ ድረስ እያንዳንዳችን ከቤታችን ወጣ አይደለም በአሉ ላይ ሲገቡን ማአገሩን ሞልተን እንቀበላቸው ይገባል ተቋም ይኖርን እባካችሁ ወንድሞች والله ከዚህ በላይ እንግዳ የለብንም እኛ የቁርአን እንግዶች ከዚህ በላይ እንግዳ የለብንም ሊኖርብንም አይችል አንቀጥቅጠን መሬቱን ልንቀበል ይገባል ወላ ትምርት የለ ወላ ዘር እንደዚህ ወተና በቃ ለኢድ እንደወጣን ሲመጡ ምንቀበላቸው እንግዶቻችን በሰፊው ተቋም ይኖርን በያመቱ ኢትዮጵያ ላይ ነው የሚደረገው ሲባል ተወዳዳሪዎች እስኪደሰቱ ድረስ እንዴስ ከ60% በላይ ሙስሊም ያለበት ሀገር ነው መብታችንን ማስከበር አለብን ማንንም ይሄንን በመና በበጉ ፈቃደኝነት የሚሰጠን አይደለም መብታችን ስለሆነ ልንጠቀምበት ይገባል ብዙ ምስጋና ጮቤ እናምን የሚያስፈልገው ነገር አይደለም እንኳንም በሰላም አለፈ ደስ የሚል ነው ይሄ የልጅቷን የክርስቲያኗን ልጅ ፎቶ መታመላልሱ ሰዎች በቃ ተውት ይሄን ነገር እንዴ ነው ኢትዮጵያዊነት ምናምን የለም በሃይማኖት መረዳዳት የለም ብለናል ልጅቷ ክርስቲያን ነች በክርስቲያን በጎኖቿ ዘንድ ደግሞ ሌላ ነገር አንፍጠርባት እሷ ምን አስባ አይደለም ወጣችሁ በቃ ያንኑ ድድር ልታይ መጣች እሷ እዛ ጋር በመምጣቱ አይደለም ስልምና ከፍ የሚለው ወይም ደግሞ የሙስሊሞች በአለም ይደምቀው ያው ሁሉቶቻችን እነዛ ሁሉ ይያል እሷ ለይቶ እንደዛ ማድረጉ ተገብ አይደለም አንድ ሙስሊም አንድ ቦታ ላይ የነሱ የክርስቲያኖች የሆነ ነገር ውድድር ቢኖርና እዛ ጋር ታለ ብቻዋን ሂጃብ አርጋ ብትገኝ ምን ታረጋለች ብለን ይከፋናል ምክንያቱም ይሄ የሷ ቦታ አይደለም ብለን ይስማናል ልክ እንደዛ ነው ሊስማን የሚገባውና የኛ ሲሆን ይሄ ነው ኢትዮጵያዊነት የነሱ ሲሆን ግን ለምን ምንልበት ምክንያት የለም እነሱም ልክ እንደዛው እሷ እዚህ ጋር በመምጣቷ ተናደዋል ነገር ግን ልክ እንደኛ በአል አዘጋጅተው የሆነ ዝግጅት አዘጋጅተው ሙስሊም እዛ ጋር ቢገኝ ኢትዮጵያዊ እንደዚህ ነው ይላሉ ሁላችንም ለራሳችን ሲሆን አይደለም ማመስገን ያለብን ትክክል የሆነ ነገር ትክክል ነው ትክክል ያልሆነ ነገር ትክክል አይደለም በአጠቃላይ እዛ ቦታ ላይ ብትገኙ እንዳላየ ነው መሆን ያለብን ፎቶውን እያነሳን መለጠፍ እንደታምር ትልማር በቃ እንዳላየ ነው ማለት ያለው የሷ ፍላጎት ነው መታለች እናለውት አላህ ሂዳያ ሊሰጣትም ይሆናል ግን እኛ ትኩረት አንሰጠውም ይሄንን ማንንም ትኩረት እንዲሰጠው ማድረግ የለብን እንደዚህ መሆን አለበት እንግዲህ ሌላው ግዚያቱ ይሄደ ነው ይሄንን የተቋማችንን ጉዳይ በእንግዶቻችንን በማስተዳደግና የኔ ተከበረ የቁርአን ውድድር ለማድረግ ጉድ በማለት ሲከለከል በማዘን ሲፈቀድም በመደሰት ነገሮችን ወደ አንድ አቅጣጫ ብቻ ትኩረት እንድናረጋ አድርጉናል ዋናውን ደግሞ ያለንበት እነዚህ ሁሉ ችግሮች ደግሞ ያው ለተወሰነ ጊዜ ቀልባችንን የሰበረውን ችግራችን እንዲፈጠር ያደረገው ደግሞ የኢትዮጵያ ሙስሊሞች ተቋም አልባ መሆን ነውና አሁን ሐሳባችንን ወደ ነበርንበት እንመለስ ወደ ተቋማችንን እንመለስና መስከረም ላይ ምርጫ እንዲደረግ ተብሏልና ዛሬ ለምሳሌ ፓርላማ ላይ የተገኙት እነሸው መርናቸው መገኘት ያለባቸው በፓርላማው ላይ የሃይማኖት ተቋማት ላይ የኢትዮጵያ ሙስሊሞችን ወክለው ሸህ ሙፍቲ ኢብራሂም ነበሩ ነገር ግን ያው አጁመር ናቸው የተገኙት ነገር ግን ይሄ ምንድነው ርክክብ ስላልተደረገ ነው ርክክብ እንዲደረግ ግፊት ጫና መንግስት ላይ ማድረግ አለብን መንግስት ደብዳቤውን የሚልከው ከተወካዮች ምክር ቤት ለእስልምና ጉዳይ ነው እስልምና ጉዳይ ውስጥ ያሉት እነሱ መሆኑ ያቃል ምንም የምንነግረው ነገር የለም ነገር ግን ባሁኑ የተወካዮች ምክር ቤት ስብሰባ ላይ የተመረጡት የእስልምና ጉዳይ ፕሬዝዳንት ነበሩ የኢትዮጵያ ሙስሊሞችን ወክለው ዛጋ በሃይማኖት አባትነት መቀመጥ የነበረባቸው ይህም ስህተት ነው ስለዚህ ድጋሚ ይሄ ነገር እንዳይደገም አሁን የተመረጡት ሰው ውጪ ከስልጣን የወረዱት ሰዎች ቢሮ ውስጥ የሚቀመጡበት አሰራር ሊቆም ይገባል አሁን ፊታችንን እዚህ ማዞር አለብን ሙስሊሞች ምን እየሰራን ነው ጥያቄ ማቅረብ አለብን በእያለንበት ጥያቄ ማቅረብ አለብን
መንግስት ምንድነው ያለጋለው? ህግ አያስከብርም ወይ? ነገር ግን እዛ ጋር ያው ለናቸው የሚገባበትን ሁኔታ ምን እንደሆነ ተናግረናል። ይሄ ርክክብ መደረግ አለበት። የስልጣን ርክክብ ተደርጎ ሰዎቹ ውስጥ መግባት አለባቸው። የሚገርመው ነገር ኃይለ ማርያም ደሳለኝ እኮ አዘይብ እኮ በእንለዚ ነው መኖሪያ ቤት ውስጥ ከነ ቤተሰቡ ጠቅላይ ሚኒስተር ቢሮ ውስጥ መኖሪያ ቤት ውስጥ እንዳይገባ አደረገችው እንጂ ስራውን ሰርቶ እኮ ወደ ቤቱ ይመለሳል። እኛ ሀገር ደግሞ የኢትዮጵያ ሙስሊምና ጉዳይ ቢሮአቸው ሳይሆን በውጪ ነው እየሰሩ ያሉት። ውጪ የተባረረው አካል ሌላ ስልጣን የተሰጠውና ከፕሬዝዳንትነት ከጻፊነት የተሸኙት አካላቶች ግን ቢሮ ውስጥ ነው ያሉት። ይሄን አሰራር ለምንድን ነው የምንቀበለው? ማን እንዲያስፈጽም ነው? ምን እየሰራ ነው? ይሄን ያክልስ ጊዜ መስጠት ያስፈልጋል? ለምንድን ነው ማን ጠይቀው? መንግስት ይሄንንም ልክ እንደ ስቴዲየሙ በመና በራሱ ፈቃድ የሚሰጠን አይደለም፣ መብታችን መሆኑን ማወቅ አለበት። መብታችን ነው፣ መብታችን ነው፣ መብታችን ነው። ድምጻችን ሊከበር ይገባል። ስለዚህ እነዚህ ሰዎች ርክክብ እንዲያደርጉ ያድርግልን መንግስት። እኛ ርክክቡን እየጠበቅን እነሱ ከኛ ውጪ ማንንም እንዳይፈርም ከኛ ውጪ ፕሬዝዳንት እንዳይባል እያሉ ነው። የኢትዮጵያ ሙስሊሞች የቁርአን ውድድር የፍዝግ ውድድር በሁሉም የኢትዮጵያ ሚዲያዎች ሊነገር አይገባም ነበር ወይ? የትኛውንም ተርካ ምርኪ ዜና ምን ዜና እንስራ እያሉ አይደል ላይ ስለቃቀሙ የሚውሉት ዜና የሚሰሩት አተው። ይሄን የሚያክል ትልቅ የኢትዮጵያ ሙስሊሞችን ሙሉ የሚወክል ነገር ተሰርቶ ሰፊ ሰዓት ተሰጥቶ ይሄ ዘገባ እንኳን አልተሰራም። አሁንም ይግባን የኢትዮጵያ ሙስሊሞች ምንም የሚያስፈነድቅ ነገር የለም። የመንግስት ሚዲያዎች አንድ ሳይቀር መተው በሚዲያዎቻቸው ላይ በተገቢው መንገድ መዘገብ የለባቸውም ወይ? የሀገራችን ገጽታ መገንባቱ ማሳየት አልነበረባቸውም ወይ? በደንብ በዚህ የቁርአን የህዝብ ውድድር እውነቴን እኮ ነው ይህንን ጥያቄ የምጠይቀው። ፋና፣ ኢቢሲ፣ የተለያዩ የዜና አውታሩ ዝም ብለው በትናንሹም በትልቁም የቀበሌ የወረዳ ጉዳይ ይሄዱ አይደል እንዴ? ይሄ እኮ ትልቅ ባል ሙስሊሞች ነው ህዝብ ተሰብስቦ ግን ዘገባ ነበር ምጠይቃችሁ ዘገባ ነበረው ሰምታችኋል? ሰዓት ተሰጥቶት ነበር? የመንግስት ሚዲያዎች ትልልቅ የመንግስት ሚዲያዎች ነበሩ? በገንዘባችን የምናቆማቸው ግብር እየከፈልን የምናቆማቸው የምናስተርምዳቸው ሚዲያዎች ነበሩ እዛ ቦታ ላይ በዚህ ትልቅ ግብዣ ላይ ለኢትዮጵያ ህዝብ ሲያንን አስተዋውቀዋል? የነበረው ሁኔታስ በዜና በተገቢው መንገድ ሰርተዋል? ኢንተርቪው ሰርተዋል? ከየት ሀገር እንደመጡ ተወዳዳሪዎቹን እንዴ ምን አድርገዋል? የባዳ የእንግዳ ፈቀዱ በቃ እነዚህ ሙስሊሞች እዛ ጋር ያደርጉ መንግስት ፈቀደ ሌላ ነገር አይመለከተንም በኢትዮጵያ። ይግባ የሚዲያ ሽፋን እንኳን አልተሰጠም። እንደ እንግዳ ነው የተቆጠረ። ያንተ ጉዳይ ኢትዮጵያን አይመለከትም። ኢትዮጵያን የሚመለከት ጉዳይ የኢትዮጵያ ሚዲያዎች አልፉታል። የየገዳሙን አይደለም እንደ ዝም ብሎ ውሁድ ምን እንዳለ እንትን ገዳም እያሉ አይደለም ይሰሩት። ዶክመንተሪ እንዳለ የገዳም አይደለም እንደ በኢትዮጵያ ሚዲያዎች ላይ የቁርአን ህዝብ ውድድር የትልቅ ከውጭ የመጡ ዜና ተዘግቦበታል። እንደዚህማ እኮ ይሄንንማ እኮ ሰምቼዋለሁ። አልተዘገበም እንዳይባል የቁርአን ውድድር ምናምን በቃ ልክ እንደ መድረሳ ምናምን ላጥ አድርጎ ያልፋል። አልዘገበም እንዳይባል በትክክል እዛ ቦታ ላይ ተገኝተው ምስሉን አድርገው ከዛ በኋላ ኢንተርቪው አድርገው ከዛ በኋላ ዘገባ ሰርተው የኢትዮጵያን ታሪክ የነጃጅን በደንብ አድርጎ መሰራት ነበረበት። ዜና በሁሉም ሚዲያዎች ፋናም እያንዳንዳቸው ምክንያቱም እኛም የምናቆመው ሚዲያ ነው በገንዘባችን። ይሄ የሚሆነው ይውላችሁ ራሳችን ተቋም ሲኖረን እንደነዚህ ሴኩላር የሆነ ሚዲያ እንከፍታለን። ትልቅ በባጀት መድበን እነ ኢቲቪ የማያገኙትን ዜና የሚያገኙ የትም ጉርጓድ በእያንዳንዱ መንደር በእያንዳንዱ ክልል ውስጥ ዘጋቢ ያለው የሚዘግብለት ሰው ያለው
አንድ ነገር ሲፈጠር ወዲያውኑ ለሚዲያው ዘገባ የሚሰራ ሁሉም ቦታ ላይ ዘጋቢ የሚቀመጥበት ሚዲያ የኢትዮጵያ ህዝብ ሳይወድ በግድ ወሬ ለመስማት የሚያዳምጠው ሚዲያ መከፈት እንችላለን። እና ኢቲቪንም የሚያስልክ ትልቅ ሚዲያ መከፈት እንችላለን ተቋም ሲኖረን። ለማንም ማያዳላ ግልጽ የሆነ ሚዲያ መከፈት እንችላለን። የዛን ጊዜ ኢቲቪ ዘገባ አልዘገበኝም ማን ያስታውሰዋል? ስለዚህ ተቋም ወሳኝ ነው። አሁን ለተቋማችን ፊታችንን እናዙ። ይሄ አልፏል። ተቋማችንን እንመልከት፣ ተቋማችንን እንይ። እነዚህ የአህባሽ ጠረቀሞች ከተቋማችን የሚወጡበትን መንገድ መፍጠር አለብን፣ ህግ ማስከበር አለብን። አህባሾች ናቸው፣ ከሊባኖስ የተቀበሉት አንጃ ናቸው። እነ መለስ ዜናዊ ከመሞታቸው